ዛሬ በቤተ ክርስቲያናችን እጅግ በጣም ከሚከበሩ የመስጋና በዓላት የሆነው አንዱ የሆሳዕና በዓል ነው። አምላካችን ኢየሱስ ክርስቶስ ራሱን የገለጠበት ዕለት ቢኖር አንዱ በዕለተ ሆሳዕና ነው። ትንቢት የተፈጸመበት፣ ምስጋና የተቀጣጠለበት፣ አምላካችን ኢየሱስ ክርስቶስ በጌትነቱ ለሱ የተዘመረበት፣ የዘንባባ ዝንጣፊ ተይዞ ክብሩን የተገለጠበት ዕለት ስለሆነ ቤተ ክርስቲያናችን በከፍተኛ ድምቀትና በከፍተኛ ስነ ስርዓት ይህንን ምስጋና ቀን ታከብራለች። በሀገራችን ከስድስተኛው መቶ ክፍለ ዘመን ከአጼ ገብረ መስቀል ዘመን ጀምሮ በተለይ በአክሱም በልዩ ስነ ስርዓት ይከበራል። አህያይቱ ከውርንጫዋ ጋራ ሆና በአንድነት ያን ጊዜ የነበረው ስነ ስርዓት መከበር የተጀመረበት ነው። በአዲስ አበባ ደግሞ ከ1890 በዳግማዊ አጼ ምኒልክ አማካይነት የሆሳዕና በዓል ስነ ስርዓቱ አህያይቱም፣ ዘንባባውም፣ ውርንጫይቱም ያ ስነ ስርዓቱ የነበረ ሁሉ መከበር የጀመረበት ነው እና በቤተ ክርስቲያናችን ታላቅ የምስጋና እግዚአብሔር አክብረን የምንከብርበት ልዩ በዓል ነው። ሆሳዕና ማለት አሁን አድን ማለት ነው። አንተ አሁን የማታድን ከሆነ የዓለማችን ሁኔታ ወደ ችግር እየሄደ ነው፣ ነገሮች እየተባባሱ ነው። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ አያምርበትምና እባክህን ኢየሱስ ክርስቶስ አሁንና ነው ያሉት። አሁንም ለዚች ዓለም፣ አሁንም ለኢትዮጵያ፣ አሁንም ለህይወታችን ሁሉ እግዚአብሔር አምላካችንን አሁንና የምንልበት ሰዓት ነው። እግዚአብሔር አምላክ ወደ ሀገራችን ካልመጣ ከርዕዮተ ዓለሞች፣ ከፖለቲከኞች፣ ከምድር ነገስታት፣ ከተባበሩት መንግስታት መፍትሄ ልታገኝ አትችልም። ኢየሱስ ክርስቶስ አህያን ለምን መረጠ? እሱ በዘባነ ኪሩብ የሚቀመጥ አምላክ ነው። ሰረገላ አምጡልኝ ማለትም ቀላል ነው። በተአምራትም በሚፈለገው ሁኔታ ደመናውን የጠቀጠቀ የሚሄድ ባህሩን እንደ እንቁላል ረግታለት ባህር ላይ የሚረመድ አምላክ ነው። አንበሳን፣ ጎሽን፣ ፈረስን ሌሎቹንስ ለምን አልተጠቀመም? ለምንድን ነው ኢየሱስ ክርስቶስ ከእንስሳት ሁሉ አህያን የመረጠበት ምክንያት ብለን ስንመለከት በብሉይ ኪዳን በእስራኤላውያን ዘንድ ነገስታት ዘመኑ የጦርነት ዘመን ከሆነ፣ የረሃብ ዘመን ከሆነ፣ የእልቂት ዘመን፣ የቸነፈር ዘመን፣ የበሽታ በጣም በዝቶ ህዝብ እንደ ቅጠል እየረገፈ ያለበት ዘመን ከሆነ ነገስታቱ ምን ያደርጋሉ? በፈረስ ላይ ቁጭ ብለው ዘገር ነጥቀው ወይም ጦር ይዘው በዛ ሰዓት ይመጣሉ። በየመንደሩ አገሩ ላይ ይሄዱ ነበር ነገስታት። ከዛ ህዝቡም ያንን ሲያይ ወንዶቹ ሰላም አይደለም ብለው ለጦርነት ራሳቸውን ያዘጋጃሉ። ሴቶቹ ደግሞ ለጦርነቱ የሚሆን ስንቅ ማዘጋጀት ይጀምራሉ። ዘመኑ የጦርነት ነውና የሰላም ዘመን ከሆነ ግን ነጭ ለብሶ ጭራውን መነሳነሱን ይዞ በአህያ ጀርባ ላይ ተቀምጦ ከመጣ ንጉሱ ያ ዘመን የሰላም ዘመን ነው፣ ችግር የለም፣ የደስታ የጥጋብ የበረከት ዘመን ነው ተብሎ በዛ ዘመን ይታመናል። እና ኢየሱስ ክርስቶስም በአህያ ጀርባ ላይ ሆኖ የመጣው እርሱ የሰላም ንጉስ ነው። እሱ የሰላም አለቃ ነው። ሰላምን ነይና ሂጂ ብሎ የሚያዛት ነው። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናል፣ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ይለዋል። ስለዚህ ኢየሱስ ክርስቶስ የሰላም አለቃ ነው። በተዘጋ ደጃፍ ብቻ ሳይሆን በተዘጋ ልብ ውስጥ ገብቶ ሰዎችን የሚያረጋጋ ሰላምን የሚሰጥ ነው እና የዚች ዓለም ሰላሟ፣ የዚች ዓለም መረጋጋቷ፣ የዚች ዓለም ደስታዋ፣ የዚች ዓለም ጸጥታዋ፣ የዚች ዓለም ያለ ስጋት የመኖሯ ምስጢር ኢየሱስ ክርስቶስ ነው። በዚህ ምክንያት እርሱ የሰላም አለቃ ነው ሲሉ ለሰላሙ ንጉስ የሰላም አለቃ ወደ ህይወታችን ግባ ሲሉ በአህያ ጀርባ ላይ ኢየሱስ ክርስቶስ የሰላም አለቃ ተቀምጧል። አህያይቱን ለምንድን ነው ከውርንጫይቱ ጋር የጠራት? በአንድነት ነው ሁለቱንም የጠራቸው። አህያይቱን ከውርንጫይቱ ጋር በአንድነት ጠርቶ እንዲያውም ይላል እኮ ሁለቱንም በአንድ ላይ ተቀመጠባቸው ይላል። ይሄ በጣም ከባድ ነው። ስማቸውን እንኳን በአንድ ላይ ለመጥራት አህያይቱና ውርንጫይቱ ለማለት ይከብዳል። ክርስቶስ ኢየሱስ ግን አምላክ ነው እና በተአምራት ሁለቱንም በአንድ ጊዜ ተቀመጠባቸው ይላል። ለምንድን ነው አህያይቱን ከውርንጫይቱ ጋር ወደ ሱፈታቸው አምጡ ሊል የፈለገበት ብለን ነገሩን ስናየው እናቲቱ አህያይቱ የብሉይ ኪዳን ምሳሌ ናት። ውርንጫይቱ ደግሞ የአዲስ ኪዳን ምሳሌ ናት። ኢየሱስ ክርስቶስ በብሉይም በአዲስም የከበረ አምላክ መሆኑን ለመግለጽ ነው። ኦሪትን አክብሮ የሸኘበትን ነው የምታየው። ይህ ማለት በሀገራችን 10 አይነት ስጦታዎች እንዳሉ ይነገራል። ከነዚያ ስጦታዎች ውስጥ ሁለቱ ይላሉ አባቶቻቸው፣ አንደኛው ስትሾም ሹመት ያዳብርልህ ተብለ የሚሰጥ ስጦታ ነው። ሁለተኛ ደግሞ የሹመት አይደንግጥ ስትሻር ነው። አባቶቻችን ስትሾምም ኢትዮጵያውያን ስትሻርም አንድ ነው ብለው ክብር ይሰጡ ነበር፣ እንደዛሬ አይደለም እና አሁን ግን ስንሾም አክብረን አጨብጭበን ነው። ስናወርድ ደግሞ ያጨበጨብንለትን አጨብጭበንበት ነው። ጠዋት እንደ ባንዲራ እናወጣለን፣
በክብር ማታ ደግሞ አዋርደን ለመሻረን ቸኩላለን አንቱ ብለን አንተ ለማለት አበባ በትነን አፈር ለመበተን አቅፈል ለመገፍተር ወደርኩ ብለን ጣላው ለማለት እንቸኩላለን አምላካችን ኢየሱስ ክርስቶስ ግን አቅፎ የማይገፈትር ወዶ የማይጠላ ታምኖ የማይከዳ ቀን ሲከፋ ከቀን ጋራ ከፍቶ ተባብሮ ከጊዜ ጋራ የሚለወጥ አምላክ አይደለም ብዙ ወዳጆች መጡ ሄዱ ዛሬም ያሉት ሊሄዱ ይችላሉ ነገም ይመጡት ሊሄዱ ይችላሉ መጥቶ የማይሄደው ከወዳጅ በላይ ወዳጅ ከአባት በላይ አባት በህይወታችን ውስጥ እግዚአብሔር ብቻ ነው መኖ ወዶ ዘንቶ የጎሰሰባት የተፈቱ አህዮች ብዙ ነበሩ በዙሪያው ብዙ ከተፈቱት አህዮች ይልቅ የታሰሩትን ነው አምጡልኝ አለው አምላካችን ኢየሱስ ክርስቶስ የታሰረ ፈቶ ነው የሚያከብረው ማንንም ሰው የታሰረን ማንንም ሰው በደለኛን ማንንም ሰው ችግር ያለበትን አይቀበልም በምን ዳይ ነው ምን በወጣኝ ይላል ኢየሱስ ክርስቶስ ብቻ በኃጢአት የታሰሩትን ፈቶ የሚያከብር ኢየሱስ ክርስቶስ ብቻ የወደቁትን የሚያነሳ ኢየሱስ ክርስቶስ ብቻ ቀን ፊቷን ያዞረችባቸውን ጊዜ የጣላቸውን የሚጠራ ኢየሱስ ክርስቶስ ብቻ እንኳን ሌላው ሰው እኛ እንኳን እኛን ተጸይፈን ሞቴን ባቀረብከው ስንል እናንተ አደላችሁም ብሎ ከኛ ይልቅ ለኛ አስቦ በሞት ፈንታ እኛ ለኛ ያላሰብነውን ጥሩ ነገር ከኛ በላይ ሆኖ ለኛ ጥሩ የሚያስብ ኢየሱስ ክርስቶስ ብቻ ነው አምላካችንና የታሰሩትን ፈቶ የሚያከብር እግዚአብሔር ነው መኖ ወዶ ዘንቶ የጎሰሰባት አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ጀርባ ላይ ሲቀመጥ ጨርቃቸውን ጎዝጉዘውለታል ደልድለውለታል ማለት ነው ለምን የማትቆረቁር ህይወትን የምትሰጥ የምትመች አምላክ ነህ ከደዌ ፈውሰህ ጤነትን የምትሰጥ ብዙዎች በሽታው እየቆረቆራቸው አልጋቸው ጭምር እያመማቸው ልብሳቸው ጭምር ሲነካቸው ሰውነታቸው ሳስቶ ይሰቃዩ የነበሩ ናቸው ለምሳሌና አላዛርን ከሶስት ቀን በፊት እኮ ከሆሳና በፊት ከሞት አንስቷቸው ድንጋይ ተጭኗቸው ነበር ከሚቆረቁረው ድንጋይ ከማይመቸው ውስጥ ያወጣ እግዚአብሔር ሆይ ብለው ምትመች አምላክ ነህ ማትቆረቁር አምላክ ነህ ማትቆረቁር ጌታ ነህ ይቅር ባይ ነህ ፍቅር ነህ ሲሉ ጨርቃቸውን ደልድለውለታል እሱም ብቻ አይደለም በአህያ ላይና በውርንጫይቱ ላይ ሆኖ ኢየሱስ ክርስቶስ ሲራመድ ጨርቃቸውን አንጥፈውለታል እንዲራመድ አይደለም ጌታ የተቀመጠባቸው አህያይቱና ውርንጫይቱ ጭምር ክብር ይገባቸዋል ብለው እግዚአብሔር ያከበራቸውን አለማክበር እግዚአብሔርን አለማክበር ነው እግዚአብሔር ከፍ ያደረጋቸውን ከፍ አለማድረግ እግዚአብሔርን አለማወቅ ነው ሰዎች እግዚአብሔርን እንወደዋለን ካሉ እግዚአብሔር ወደዳቸውን መውደድ አለባቸው መኖ ወዶ ዘንቶ የጎሰሰባት በእለተ ሆሳና ያሉት ቁም ነገሮች ምስጋናን አቅርበዋል አስቆማቸው ብለውታል የዘንባባ ዝንጣፊ ዞን የዘመሩለት ዘንባባ የድል አድራጊነት ምልክት ነው ሲኦልን የምትዘበዘብር ሞትን የምትገል አንተ የድል ጌታ ድል አድራጊ አምላክ ነህ ሲሉ የዘንባባ ዝንጣፊ ዞን መዘመራቸውንም እንመለከታለን ምክንያቱም አምላካችን ኢየሱስ ክርስቶስ እኛን ያዳነን ከተራ ጠላት አይደለም እኛኮ ድል አደረግን አሸነፍን ምንለው የራሳችን ወንድሞች እህት ወንድሞቻችንን ተጣልተን ገለን ሊሆን ይችላል በአለም ላይ ያሉ ነገስታት በሙሉ ጀነራሎች ሃያላን ተላላቆቹ በሙሉ ገለው ነው አይደለም ጀግና የተባሉት ትልቅ የተባሉት አምላካችን ኢየሱስ ክርስቶስን ገለው ሳይሆን ሞቶ ነው እያንዳንዱ ነገስታት ታሪካቸውን ስታነብ ትልልቆቹ የደም አፍሳሽነት ታሪክ አለ አምላካችን ኢየሱስ ክርስቶስ ግን የሰው ደም ያፈሰ ሳይሆን የራሱን ደም ለልጆቹ አፍሶ በዛ የሆነ በብርጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈ አምላክ ነው እሾክን በእሾክ የሚባል ነገር አለ አሁንኛ ጣላታችን ድል አደረገልን ከተራ ጣላት አይደለም እንደኛ አይነት ድል አይደለም ከራሳችን ወንድም ከራችን ባል ልጅ ተጣልተን አሸነፍን ገለ ያሸነፈ እንደም አይደለም እሱ ያሸነፈልን ኃጢአትን ነው እሱ ያሸነፈልን ሲኦልን ነው እሱ ያሸነፈልን ገሃነምን ነው እሱ ያሸነፈልን የውርስ ኃጢአትን ነው መቃብርን ነው ጨለማን ነው እሾክን በእሾክ አይደለም እንለውኛ በእሾክ ወክተን እሾክን እናወጣለን እሱ ደግሞ በሞት ነው ሞትን ያሸነፈው ትልቁ የሰው ልጅ በቀል ትልቁ ሰውን ማሸነፊያ ቅጣት ምንድነው ገደልኩት ነው አይደለም ሞት ነው አይደለም እርሱ ግን በትልቁ ቅጣት በሞት ነው ሞትን ያሸነፈው እና አሁን የትንሳኤ ቀን ብለ ነው የምናከብረው የትንሳኤ ቀን ለኛ ነው ለሞት ግን የትንሳኤ ቀኑ ሳይሆን የሞት ቀኑ ነው በእኛ ከተማ አው የትንሳኤ ቀን ነው በሞት ከተማ ግን ምንድነው የሞት ቀን ነው ለኛ ግን የትንሳኤ ቀናችን ነው ለሞት ሞት የተከፈለበት ነው ሞትን የሚገለው አልተገኘም ነበር እስከዛሬ ድረስ ስለዚህ ሞት ሞት የሆነው በምንድነው በሞት ነው በሞት ነው ሞትን የከፈለልን መኖ ወዶ ዘንቶ የጎሰሰባት ደብረ ዘይት ተራራ ጫፍ ላይ ሆኖ ኢየሩሳሌም ወርታች ተመለከተና አለቀሰላት ይላል ለምንድን ነው ኢየሱስ ክርስቶስ ለኢየሩሳሌም እንባውን አፍሶ ያለቀሰላት ኢየሩሳሌም ሆይ የመዳንሽን ቀን አላወቅሽም ሰላምሽን አላወቅሽም እያለ አለቀሰላት ሰላምን በእጇ ይዛ ሰላሟን ልታጣ ነው ሰላሟ መጥቶ
ህይወት መጥቶ ሳትጠቀምበት ሊሄድ ነው። ስለዚህ ሊሰቀል 5 ቀን ብቻ ነው የቀረው። ነገሮች እየተፈጸሙ ነው። አንቺ ግን በእጅሽ ላይ ያለ ለተጠቀምበት የተቆጠረው ሱባኤ የተነገረው ትንቢት ደርሶ ኢየሱስ ክርስቶስ ተወልዶ ተሰዶ አድጎ በካህናት አለቆች ተይዞ ተላልፎ የሚሰጥበት ሰላምሽን ሰቅለሽ ሰላም አይኖርሽም የመዳንሽን ቀን አላወቅሽም ና አለቀሰላት ይላል። መኖ ወዶ ዘንቶ ንጉሰስባት ኢየሱስ ክርስቶስ ለኢየሩሳሌም እንባውን አፍሶ አለቀሰላት። ከ40 ዓመት በኋላ የሚመጣባቸውን እየነገራቸው ነው። ህዝቦቿ እንደ በግ ይታረዳሉ፣ ከተማይቱ ጠፋለች፣ ትጋያለች። ሰይ ጥፋቷን አይቶ ያለቀሰላቸው ቺን አመተዋት 40 ዓመት ሰጣቸው። ይቺን አመተዋት ካልሆነ ተቆርጣታለህ እንደተባለ 40ዋን አመት ልክ እንደ አንድ አመት ቆርጥሮ ይቺን አመተዋት ብሎ 40 ዓመት ኢየሱስ ክርስቶስ ያ ያለቀሰላቸው ያ የሰጣቸው ምህረት 40 ዓመት ተጠብቋቸዋል። በ70 ዓመተ ምህረት ኢየሩሳሌም ስለምትጠፋ ህዝቦቿም ስለሚደመሰሱ እና እየነገራቸው ነው። ያን ጊዜ ግን ለንስሐ ወደሱ ለመመለስ አልተቀሙበትም እንደተባለውም ጠፉ። ኢየሱስ ክርስቶስ ማልቀሱ በዚህ ምክንያት ነው። ጌታ አለቀሰላት ምክንያቱም ምህረቱን ለመቀበል ነጻ ፈቃድ ይፈልጋል። ምህረቱን ለመቀበል ፍርዱን ለመቀበል ግን ነጻ ፈቃድ አይጠይቅም። አሁን በተሰጣት ምህረት ኢየሩሳሌም መዳን መብቷ ነው። ኋላ ግን ፍርዱን አለመቀበል መብቷ አይደለም። ዛሬ በተሰጣት እድል ምህረቱን መቀበል መብቷ ነው። ኋላ ግን በፍርድ ቀን ፍርድን አለመቀበል መብቷ አይደለም። በመሆኑ መብቷን ተጠቅማ ዛሬ ለምህረት እንድትመለስ ለኢየሩሳሌም አለቀሰላት ይላል። መኖ ወዶ ዘንቶ ንጉሰስባት ሆሳዕና ለዳዊት ልጅ ተብሏል። ለምንድን ነው ሆሳዕና ለዳዊት ልጅ የተባለው? አሁን ኢየሱስ ክርስቶስ ሆሳዕና ለዳዊት ልጅ ተብሎ ለሱ በተዘመረለትና በተነገረለት ቀን ከዛ ቀን ጀምሮ ወደ ኋላ ስንሄድ የዳዊት መንግስት ከተዳከመ ለሁለት ከተከፈለ ነገደ ይሁዳና ነገደ ብንያም ተብሎ ለሁለት ከተከፈለ 800 ዓመት ሆኖታል። ከዛ ቀጥሎ ደግሞ መንግስቱ ከተቋረጠ ደግሞ 500 ዓመት ሆኖታል። ኢየሱስ ክርስቶስ ግን በሰማይና በምድር የዳዊት ልጅ ተብሎ ሆሳዕና እየተባለ ለርሱ ይዘመርለታል። በሰማይና በምድር ኢየሱስ ክርስቶስ ግን ዛሬም ንጉስ ነው። መንግስቱ ያልተቋረጠ ዛሬም አምላክ ነው። ነገም የማይቋረጥ መጀመሪያ ሳይኖረው አልፋ የተባለ መጨረሻ ሳይኖረው ኦሜጋ የተባለ ነው። ሆሳዕና ለዳዊት ልጅ ይላል። ለምንድን ነው የዳዊት ልጅ ያለው? ዳዊት የወለዳቸው ልጆች መንግስቱን ሊያስቀጥሉለት አልቻሉም፣ የወላድ መካን እስኪባል ድረስ። ኢየሱስ ክርስቶስ ወልደው ልጅ ለወጣላቸውም ወልደው ጥሩ ልጅ ለተኩም አምላክ ነው። እንደገና ወልደው የወላድ መካን ለሆኑም ኢየሱስ ክርስቶስ አምላክ ነው፣ እንደ ልጅም ነው፣ እንደ አባትም ነው። ሁሉ ቦታ ላይ በጎደለው ቦታ ላይ የሚሆንልህ ውለታህን የማይረሳ ነው። ዳዊት በአምልኮቱ እግዚአብሔርን አላሳዘነም፣ እግዚአብሔርን አልበደለም። እግዚአብሔር ደግሞ ክሶታል። ውለታህን የማይረሳ አምላክ የዳዊት ልጅ ተብሏል። ቀና ብለህ በሰማይ ስትመለከት እኮ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ነው። ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ደግሞ የማን ልጅ ተብሏል? የዳዊት ልጅ ተብሏል። ስለዚህ በሁሉም ላይ ተንሰራፍቷል፣ በሁሉም ላይ ነግሷል። ሰው አምላክ ሆኗል። በተዋህዶ ርስ ሰው አምላክ ሆኖ በዙፋኑ ላይ በሰማይ በፍርድ ወንበር ላይ ትመለከተዋል። ስለዚህ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት በተለየ አካሉ ሰው የሆነው እግዚአብሔር ወልድ የዳዊት ልጅ ተብሏል። መኖ ወዶ ዘንቶ ንጉሰስባት በህይወታችን ውስጥ በዕለተ ሆሳዕና ምስጋናዎች አሉ፣ እልልታዎች አሉ፣ ጭብጨባዎች አሉ፣ ያላንተ የሚሉ ሙገሳዎች አሉ። በዛ ሰዓት ያንን ተቀብለ ላይ ከተቀመጥክ መጥፎ ነገር ለመቀበል ትቸገራለህ። ስለዚህ ሁሉንም በልክ ማድረግ ነው። አባ መቃሪዎስ እንዳለው ነው፣ እኔ አፈርን አመር ትቢያሳለሁ እንደ ቅዱስ ከሚቆጥረኝ ህዝብ ጠብቀኝ ይላል። ራስክን ታች ነኝ ብለህ ፊትም ካልተቀበልክ በኋላ ላይ የሚሰብረው ነገር፣ ኋላ የሚመጣው ትችት፣ ዛሬ ያጨበጨበልህ ነገ ያጨበጭብብህ አይገርምህም፣ ፊትም ምስጋናውን ስላልተቀበል ያልከው ማለት ነው። እና ቦታህን ደረጃህን አውቀህ መጓዝ ነው። ይቺ ዓለም ሆሳዕናም አላት አርብም አላት ነው። ይህን ይመስላል። የባምላከ ምረት የባንጉሰ ስማት የባምላከ ምረት